ሰላም ቤተሰቦች እንዴት ናችሁልኝ? ኦኬ በዛሬው ቆይታችን የምናየው እንግዲህ 6 መሰረታዊ የቴሌግራም ሴቲንጎችን አሳያችኋለሁ ማለት ነው። እርግጠኛ ነኝ ይህን ሴቲንግ በዲቴል እስከዛሬ ማንንም አላሳያችሁም። ለዛም ነው እኔ ወንድማችሁ ይህን ሴቲንግ እንድትጠቀሙት ብዬ ይዤላችሁ የመጣሁት ማለት ነው። ሶ ቀጥታ አሁን ወደ ቴሌግራም እንገባና ከኔ ጋር በዲቴል ሴቲንጉን እናስተካክላለን ማለት ነው። በተለይ የስድስተኛው ሴቲንግ በጣም መሰረታዊና ብትጠቀሙት ሞር ሰጀስት አደርጋችኋለሁ ማለት ነው። ኦኬ በመቀጠል ምንድነው የምናደርገው? እዚህ ጋር ቴሌግራማችን ላይ ከገባን በግራ በኩል እዚች ጋር ኮርነር ላይ ሶስቷን ሰረዝ አንዴ ክሊክ እናደርጋታለን ማለት ነው። ኦኬ በመቀጠልም ወደ ታች ስክሮል ስናደርግ እዚች ጋር ሴቲንግ የምትል ኦፕሽን አለች ማለት ነው። ኦኬ እሷን አንዴ ክሊክ እናደርጋታለን። በመቀጠልም የመጀመሪያ ላይ እዚች ጋር ቻት ሴቲንግ የምትሏን አንዴ ክሊክ እናደርጋታለን ማለት ነው። ኦኬ እዚህ ጋር ስድስተኛው ሴቲንግ ሰጀስት አድርጋችኋለሁ። ስለዚህ ቪዲዮውን እስከመጨረሻው እዩት። ኦኬ የመጀመሪያው ሴቲንግ ምንድነው? ሜሴጅ ቴክስት ሳይዝ ነው። እሱም እዚህ ጋር እንደምታዩት የመጀመሪያ ላይ የሜሴጃችሁ ማለት ነው ቴሌግራማችሁ ላይ የምትጻጻፉት ሜሴጅ ሳይዙ ምን አይነት ይሁን የምትሉትን የምትወስኑበት ቦታ ነው። እዚህ ጋር እንደፈለጋችሁት ይሄው እንደዚህ ሜሴጃችሁን ሳይዝ መጨመርን መቀነስን ትችላላችሁ በቀላሉ። እዚች ጋር አንዴ ሎንግ ፕሬስ ታደርጉና ወይ ጫን አድርጋችሁ ይዛችሁ ወደ ቀኝና ወደ ግራ ስታደርጉት ማስፋት ትችላላችሁ። በፈለጋችሁት አማራጭ አድርጋችሁ መጠቀም ትችላላችሁ ማለት ነው። ኦኬ የሁለተኛው ሴቲንግ እንግዲህ ምንድነው? ቻት ዋልፔፐር ነው። ማለትም የቻታችሁ ዋልፔፐር ይሄው እንደምታዩት እዚህ ጋር ለምሳሌ ላሳያችሁ። እዚህ ጋር አንድ የራሴ ቻት ላይ ልግባና ይሄው እዚህ ጋር የራሴን የቻቴን ዋልፔፐር መቀየር ከፈለኩ ምንድነው ማድረገው? እዚህ ጋር አሁን ራሱ ሴቲንጉ ላይ መለስና ቻት ሴቲንግ ከዛ ሁለተኛ ላይ የምናየው ቻት ዋልፔፐር የምትለውን እዚህ ጋር አንዴ ክሊክ እናደርጋታለን። በመቀጠልም ቀጥታ ከጋላሪያችሁ ያስመርጣል። ሶ ምንድነው የምታደርጉት? ሴሌክት ፍሮም ጋላሪ የሚለውን ትመርጣላችሁ። ኦኬ በመቀጠልም ከጋላሪያችሁ አንድ ፒክቸር ታስገቡለታላችሁ ማስገባት የምትፈልጉትን ማለት ነው። ሰው እኔ ለዛሬ እናንተን ለማሳየት አንዱን ልምረጥና ላሳይ። ኦኬ የራሴን መረጥኩ። ከዛ በመቀጠልም እዚህ ጋር ራይት አድርጌ አጸድቀዋለሁ። ኦኬ እንደምታዩት ቻቴ ዋልፔፐር ይሄን ይመስላል። ከፈለጋችሁ እዚህ ጋር ሞሽን እንዲንቀሳቀስ ማለት ነው ስክሮል ባደረጋችሁ ቁጥር እንዲንቀሳቀስ ከፈለጋችሁ እዚህ ጋር ሞሽን የምትል ኦፕሽን አለች። እሷን ከነካችሁ እንደፈለጋችሁ እንዲ ድራግ ያደርጋችሁ ቻታችሁን ዋልፔፐር መጠቀም ትችላላችሁ። አሊያም ደግሞ በደንብ እንዲታይ ካልፈለጋችሁ ብለር ምትሏን አንዴ ክሊክ ታደርጋላችሁ ማለት ነው። በመቀጠልም እንዲ ብለር ሊሆነው መጠቀም ትችላላችሁ። ከዛ ሴት ባክግራውንድ ምሎን ከመረጣችሁ አላ ባክ ብላችሁ ስትመለሱ ይሄው እንደምታዩት የቻታችሁን ዋልፔፐር ተቀይሯል። እዚህ ጋር ተመልሼ ላሳያችሁ። ይሄው እንደምታዩት የቻቴ ዋልፔፐር እንደፈለኩ ይሄው ቀይሬያለሁኝ ማለት ነው። የራሴን ሎጎ ከለር አድርጌያለሁኝ። በመቀጠልም ባክ ብለን እንመለሳለን። እንደዚሁ እናንተም የፈለጋችሁትን የቻታችሁን ዋልፔፐር በመቀየር መጠቀም ትችላላችሁ ማለት ነው። ኦኬ ሶስተኛ ደግሞ በሶስተኛ ደረጃ የምናየው ቻት ኔም ከለር ኤንድ ከለር ዘም የሚለው ነው። እሱም እዚህ ጋር የቻታችሁ የስማችሁን ማለት ነው እዚህ ጋር ፖስት ካደረጋችሁ ኋላ ማንኛውም ነገር ቴሌግራም ላይ ከፖስታችሁ ኋላ እዚህ ጋር የናንተ ስም ወይም ደግሞ እናንተ የፖስታችሁ መሆኑ እዚህ ጋር አሁን ለምሳሌ የኔ ኢትዮ ቴክ ሪቪው ብሎ መጥቷል ማለት ነው እንደዚህ። ሶ እናንተ እዚህ ጋር የፈለጋችሁትን እናንተ የቻታችሁን ስም መቀየር ዘሙን ወይም ከለሩን መቀየር ትችላላችሁ ማለት ነው። እዚህ ጋር በብዙ አይነት አማራጭ አለ። ከዛ አንዱን ለእናንተ የተመቻችሁን በመምረጥ ማጽደቅ ትችላላችሁ ማለት ነው። ኦኬ አራተኛ ደረጃ እንግዲህ የምናየው ናይት ሞድ የሚለው ነው ማለት ነው። ናይት ሞድ ደግሞ ለምንድነው የሚጠቅመው? አንዳንድ ጊዜ በጨለማ ሰዓት ላይ የስልካችሁ ብራይትነስ በጣም ኦቨር ወይም ደግሞ የቻት ስትደራረጉ በጣም ብራይትነስ ኦቨር የሚጎዳችሁ ከሆነ ቻት እና ናይት ሞድን መጠቀም ትችላላችሁ። ለዛም ደግሞ እዚህ ጋር ናይት ስዊች ቱ ናይት ሞድ የምትላለች እሷን አንዴ ክሊክ ስታደርጉ ወደ ጨለማ ያስመስላል ማለት ነው። እንደምታዩት ዳርክ ነገር ያደርገዋል ማለት ነው። ሶ እሱን ደግሞ በቀላሉ ከፈለጋችሁ ምድር ብታደርጉ እዚህ ጋር እናንተ ክሊክ ሳታደርጉት ባይ ዲፎልት እዚህ ጋር ላሳያችሁማ ይሄ ስዊች ዴይሊ ሞድ ምሎን ላድርግና እዚህ ጋር አውቶ ናይት ሞድ እንዲያደርግላችሁ ማድረግ ትችላላችሁ። እዚህ ጋር ወደ ታች ስክሮል ስታደርጉ አውቶ ናይት ሞድ ምትሏ አንዴ ታብራላችሁ። ከዛ ማታ ስትጠቀሙ ሁሌም አውቶማቲካሊ ወደ የቴሌግራማችሁ ወደ ዳርክ ነገር ይቀየራል ማለት ነው። እዚህ ጋር ናይት ሞድ ተቀይሮ መጠቀም ትችላላችሁ አይናችሁን ወር እንዳይጎዳ ማለት ነው። ልክ እንደዚህ ማለት ነው። ሶ እንደዚህ በዳርክ ሞድ መጠቀም ትችላላችሁ ማለት ነው። ኦኬ
የሚቀጥለው ሴቲንግ እንግዲህ ምንድነው ሜሴጅ ኮርነር የሚለው ሜሴጅ ኮርነር ነው ማለት ምን ማለት ነው እዚህ ጋር እንደምታዩት የቻት የተደረጋችሁ ወይም ደግሞ የተጻጻፋችሁት ሜሴጅ ኮርነሩን እዚህ ጋር የምታስተካክሉበት መንገድ ነው ኦኬ ያን ኦፕሽን ደግሞ ለመጠቀም ወርታ ስክሮል ስታደርጉ ምንድነው የምታገኙት እዚህ ጋር ይሄው ሜሴጅ ኮርነርስ ይምላል እዚህ ጋር እንደምታዩት 0 ነው እዚህ ጋር ሲጨምር ምንድነው የሚሆነው ይሄው እንደምታዩት ኮርነሩ በጣም ስሙዝ የሆነ ይሄዳል እዚህ ጋር በጨመራችሁት ቁጥር ማለት ነው እዚህ ጋር በጨመራችሁት ቁጥር ሞር ስሙዝ የሆነ ይሄዳል እዚህ ጋር ግን 0 ባደርገው ምንድነው የሚሆነው ወይ ወደ ኋላ ድራግ አድርጌ 0 ሳረጋው ምንድነው የሚሆነው የሆነ አለ አይደል ቀጥ ያለ ይሆናል ሶ ሬክታንግል ነገር ይሆናል ማለት ነው ቀጥ ያለ ሶ እሱን ደግሞ ስሙዝ ማድረግ ትፈልጉ እዚህ ጋር ሜሴጅ ኮርነርስ የሚለውን ድራግ በማድረግ በመፈልጉት ኦፕሽን መጠቀም ትችላላችሁ ይሄው እንደምታዩት ሞር ስሙዝ የሆነ ይሄዳል መጨረሻ ላይ ባደረጋችሁት ወደዛ እየጨመራችሁ በሄዳችሁ ቁጥር ስሙዝነሱ እየጨመረ ይሄው እንደምታዩት ሞር ስሙዝ ይሆናል ማለት ነው ኦኬ የሚቀጥለው ሴቲንግ እና ስድስተኛው በጣም መሰረታዊ ቢተጠቀሙት ብዬ ሰጀስት የማደርጋችሁ ምንድነው ስድስተኛው ሴቲንግ እዚህ ጋር ቻት ሊስት ስዊፕ ጀስተር የሚባል አለ እሱም ደግሞ ምንድነው ይሄው እንደምታዩት አሁን ለምሳሌ ስዊፕ ጀስተር ሲባል ምን ማለት ነው ላሳያችሁ ወደዚህ ጋር አሁን ለምሳሌ እዚህ ጋር አሁን የፈለጋችሁት ቻት ወይም ደግሞ የፈለጋችሁት ቻናል አለ እንበል ኦኬ ያን ቻናል ምንድነው ማድረግ የምትፈልጉት ዲሊት ማድረግ ነው የምትፈልጉት ፒን ማድረግ የምትፈልጉት ምንድነው ማድረግ የምትፈልጉት ለምንድነው የምትመርጡበት ነው ለምሳሌ አሁን እዚህ ጋር የኔ ኢትዮ ቴክ ሪቪው ኮሚኒቲ የቴሌግራም ኮሚኒቲያችን አለ እሱን ወደዚህ ድራግ ወደ ግራ ማለት ነው ሎንግ ፕሬስ አድርጌ ወደ ግራ ሶ ሎንግ ፕሬስ ሳይሆን አንዴ ክሊክ አድርጌ ወደ ግራ እንዲ ድራግ ሳደርግ ምንድነው የሚያደርገው ዲሊት ያደርጋል ይሄ ዲሊት የሚያደርገው ግን እኔ መቀየር ከፈለጉ ምንድነው ማድረገው እዚህ ጋር ሴቲንግ ላይ ተመለሳላችሁ ወደ ታች ቻት ሴቲንግ ላይ ተመለሳላችሁ በመቀጠል ምንድነው የምታደርጉት እዚህ ጋር ስዊፕ ሊስት ጀስተር የሚለው አለ ቻት ስዊፕ ሊስት ጀስተር የሚለውን እዚህ ጋር ለምሳሌ ስክሮል ያደርጋችሁ ስትቀይሩ ሚውት አቺቭ ሪድ እና ፒን አለ ሶ ከዛ ቻት ፎልደር አለ ከዛ ዲሊት አለ ሶ ምንድነው ማድረግ የምፈልጉ እኔ ለምሳሌ ወደ ግራ ድራግ ስታደርጉ እንደዚህ ድራግ ስታደርጉ ዲሊት እንዲያደርግላችሁ ከፈለጋችሁ ዲሊትን ትመርጣላችሁ አሊያም ደግሞ ሌላ ኦፕሽን ከፈለጋችሁ ደግሞ እዚህ ጋር ስዊፕ ስታደርጉ ለምሳሌ እኔ ፒን እንዲያደርግልኝ ፈልጋለሁ አልኩ ፒን እንዲያደርግልኝ ከፈለኩ ይሄ ፒን ላይ እመርጥና ወደ ኋላ እመለሳለሁኝ በመቀጠልም አንዴ ድራግ ሳደርግ ፒን ያደርግልኛል ማለት ነው አሁንም ድራግ ሳደርግ ፒን አውት ያደርግልኛል ማለት ነው ሶ እንደዚህ በቀላሉ መሰረታዊ ሴቲንጎችን መጠቀም ትችላላችሁ ደግሞ በቀላሉ እዚህ ጋር ሎንግ ፕሬስ አድርጋችሁ ዲሊት ከማድረግ ይልቅ በቀላሉ ወይም ደግሞ እንዲ ሎንግ ፕሬስ አድርጋችሁ አቺቭ ከማድረግ ይልቅ በቀላሉ እዚህ ጋር ያለችውን ሴቲንግ ብቻ በማስተካከል ለምሳሌ በቀላሉ ዲሊት ለማድረግ ከፈለኩ እዚህ ጋር ስዊፕ ጀስተር ላይ መለስና ወደ ታች ስክሮል አድርጌ ዲሊት ምለው ኦፕሽን አይሆ ዲሊት ምለው ኦፕሽን አስቀመጥኩ በመቀጠልም ባክ ብዬ እመለሳለሁኝ ከዛ ወደ ጎን ድራግ ሳደርግ ይሄን አሁን ይደልትብኛል ማለት ነው አሁን ለምሳሌ አንዱን መደለት ቢፈልጉ እዚህ ጋር እንዴ በቀላሉ ወደ ጎን ዲሊት ታደርጋላችሁ ማለት ነው ምንም ፕሮሰስ አያስፈልገውም ኦኬ ሶ ሞስት ፕሮባብሊ እስከዚህ ሰዓት ድረስ ከቆያችሁ እንዳሎች ላይ ሞር ኢንተረስት ናችሁ ብዬ አስባለሁ ሶ ይህን ቻናል በቀላሉ ሰብስክራይብ ማድረግ እንደዚህ አይነት አስተማሪና ቁም ነገር አዘል ፕሮግራሞችን በየሳምንቱ ለእናንተ ስለምንለቅላችሁ ቻናላችን ሰብስክራይብ ማድረግ እንዲሁም ደግሞ የተለያዩ የሶሻል ሚዲያ አካውንቶቻችን ገብታችሁ በመቀላቀል የኮሚኒቲያችን አባል መሆን ትችላላችሁ ማለት ነው እንደም ደግሞ ቪዲዮን ከወደዳችሁት ላይክ በማድረግ ለሌሎች እንዲደርስ ማድረግ አስተዋጽኦአችሁን እንድታደርጉልኝ በአክብሮት እየጠየቅኩኝ የዛሬው ቪዲዮ ይህን ይመስል ነበር በቀጣይ አስተማሪና ቁም ነገር አዘል ፕሮግራም እስከምንገናኝ በያላችሁበት ሰላም ቆዩልኝ ቻው